ይህም ቀን ያልፋል። አዎ ይህም ቀን ያልፋል። ብቻዬን ሲሆን በጸጥታ መካከል ልቤ ያወራል በሺህ ሐሳብ ተከቦ። የነገን ሕልሜ በእጄ ልይዝ ብሻም መንገዴን ይዘጋል በግድብ ቆሞ። ሌሊት ስረዝም ሐሳቤ ይበዛል። እችል ይሁን ብዬ ራስን እጠይቃለሁ። አንዳንድም ተስፋዬ እንደ ጭጋግ ይቀንሳል። መንፈስም እንደ ደከመ ወታደር ይወድቃል። ጊዜ ባዶ ሊሆን ይችላል፣ ነገር ግን ተስፋዬ ባዶ አይደለም። ሰዎች መንገድ ሊዘጉብኝ ይችላል፣ ነገር ግን እግዚአብሔር የከፈተውን በር ማንም ሊዘጋ አይችልም። ያሰብኩት ብዙ ነው፣ የምደርስበትም ሩቅ፣ ግን ደህንነት እንደ ሰንሰለት እግሬን ያስራል። ሕልሜ ለማብረር ክንፍ ስፈልግ የኑሮ ሸክም ወደ ታች ይጎትተኛል። መንፈሴም ይደክማል። አንዳንድ ጊዜ ጸሎቴ እንደ ቃል ከከንፈሬ በታች ይስቃል። እምነቴ እንደ ሻማ በነፋስ ትንቀጠቀጥ። እምባዬን ብቻ እየቋጠርኩ እቀመጣለሁ። ነገር ግን በዚህ ጨለማ መሃል ከልቤ ውስጥ ጸጥ ያለ ድምፅ ይሰማኛል። አትፍራ፣ ካንተ ጋር ነኝ፣ የጀመርኩትን እፈጽማለሁ። አዎ አትፍራ፣ ካንተ ጋር ነኝ፣ የጀመርኩትን እፈጽማለሁ። ስለዚህ ዛሬ በእምነት እናገራለሁ፣ ነገን በድል አየዋለሁ። ያሰብኩትን ከእግዚአብሔር ጋር አሳክቼ የልቤን ራእይ በዓይኔ አይቼ በምስጋና መሠዊያ ፊት ቆሜ እንዲህ እላለሁ፣ ጌታ ሆይ ያኔ ያልገባኝ ዛሬ ግን አይቻለሁ። የዘገየው አልቀረም፣ የተስፋ ቃሌ አልወደቅም። የገንዘብ እጥረቱ አልቆ የብቸኝነት ጨለማ ተገፎ የመንፈስ ድካሙ ተለውጦ ኃይል ሆኖ ሕልሜ እውነት ሆኖ ቆሟል። ጨለማ ለዘላለም አይኖርም። ክረምት ቢረዝም ፀሐይ ጸዳይ ይመጣል። የዛሬ እንባ የነገን ፈገግታ ይወልዳል። የዛሬ ሕመም የነገ ምስክርነት ይሆናል። ስለዚህ ልቤ ሆይ አትፍራ፣ በተስፋ ቁም፣ በእምነት ተጓዝ፣ በጸሎት ጽና። ምክንያቱም ዛሬ የሚያስለቅስ ነገር ነገ የምስጋናህ ምክንያት ይሆናል። እናም በሙሉ እርግጠኝነት እናገራለሁ፣ አዎ ይህም ቀን ያልፋል። አዎ ይህም ቀን ያልፋል።